ሰላም ጤና ይስጥልን ለወንፊት ሚዲያ ቤተሰቦች፣ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት ድምፅን ኦንላይን ላይ እንዴት አድርገን መቀየር እንችላለን የሚለው የሚገርም ዌብሳይት ነው። ድምፃችንን ማወፈር፣ ማቅጠን ወይም በተለያየ መልኩ ድምፃችንን መቀየር የምንችልበት ዌብሳይት ነው። ይህን ዌብሳይት እንዴት እንደሚሰራና እንዴት እንደምንጠቀም ነው ማሳያቸው። እስከ ቪዲዮ ፍጻሜ አብራችሁ ነው። እንዲሁም ለቻናል አዲስ የሆናችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ እንሆን። ቤተሰቦች ላይክ፣ ሼር ማድረግ እንዲሁም ኮሜንት መስጠታቸውን አትርሱ። ቀጥታ ወደ ጉዳያችን እንገባለን። እዚህ ጋር ቢዩስ ዌይስ ቼንጅ ብለን እንጽፋለን። ዌይስ ቼንጅ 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 የሚል ነው። ከፍታሉ ቀጥታ ዌይስ ቼንጀር በዚህ መልኩ ይመጣላችኋል። በዚህ መልኩ ከመጣላችሁ በኋላ አፕሎድ ኦዲዮ ነው የምትሉት። የሚገርም ድምፃችን የምንቀያይርበት ዌብሳይት ነው። በጣም የሚገራርም ድምፃችንን የሚገራርም ድምፅ ይሰጠናል። ድምፃችን ማወፈር ማቅጠንም በተለያየ ፎርማት ድምፃችንን ይሰጠናል ማለት ነው። የምትገርም ዌብሳይት ነች። በተለይ ዜና የምታነቡ ወፈር ያለ ድምፅ ከፈለጋችሁ ይህ ዌብሳይት ተመራጭ ነው። ስለዚህ አፕሎድ ኦዲዮ ለዋለኝ እዚህ ድምፅ አስገባል ነው። እሺ ኦኬ፣ አስገባው። እሺ አስገባኝ እስቲ የሚገራም ድምፅ ነው የሚሰጠኝ። ሰላም ጤና ይስጥልኝ የወንፊት ሚዲያ ቤተሰቦች፣ እንዴት ናችሁ? ያላችሁበት ሰላማችሁ ዘዘር ያላችሁ የነበረው ፋይል እንዴት አዲስ ካላደረጋለ የሚለው እስከ ቪዲዮ ፍጻሜ አብራችሁ። እሺ በሌላስ በሬዲዮ ፎርማት እስኪ ሰላም ጤና ይስጥልን የወንፊት ሚዲያ ቤተሰቦች፣ እንዴት ናችሁ? ያላችሁበት ሰላማችሁ ዛዘር ያላችሁ ወጣት ፋይል እንዴት አድርጌ እስካሁን። እሺ ሌሎችም አሉ፣ በጣም ብዙ ናቸው። የቀያየር እኛ የመቸንን ድምፅ ማውጣት ነው። እሺ በጣም ብዙ ናቸው እንደምታዩት። ሰላም ጤና ይስጥልን የወንፊት ሚዲያ ቤተሰቦች፣ እንዴት ናችሁ? በያላችሁበት ሰላማችሁ ዘዘርዬ ያላችሁ የመጣሁት ፋይል እንዴት አድርጌ እስካን አደርጋለሁ የሚል ነው። እስከ ቪዲዮ ፍጻሜ አብራች። በጣም ብቻ በጣም አሪፍ ነች። ስለዚህ ሁሉንም ቼክ አድርገን በእኛን ምርጫ መጠቀም ነው። ሰላም ጤና ይስጥልን የወንፊት ሚዲያ ቤተሰቦች፣ እንዴት ናችሁ? ሰላም ጤና ይስጥልን የወንፊት ሚዲያ ቤተሰቦች፣ እንዴት ናችሁ? ያላችሁበት ሰላማችሁ ዛዛሪ ያላችሁ መጣት ፋይል እንዴት አድርጌ እስካን አደርጋለሁ የሚል ነው። እስከ ቪዲዮ ፍጻሜ አብራችሁን። እንዲሁም ለቻናል አዲስ ሆናችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ እንሆን። ቤተሰቦቼ ላይክ፣ ሼር ማድረግ እንዲሁም ኮሜንት መስጠታችሁን አትርሱ። ቀጥታ ወደ ጉዳያችን እንገባለን። እሺ በሲግናል መልኩ አለ። ሰላም ጤና ይስጥልን የወንፊት ሚዲያ ቤተሰቦች፣ እንዴት ናችሁ? ያላችሁበት ሰላማችሁ ብዛ። ዛሬ ይዤ ያላችሁ የመጣሁት እሺ ሰላም ጤና ይስጥልን የወንፊት ሚዲያ ቤተሰቦች፣ እንዴት ናችሁ? እና በዚህ መልኩ ድምፃችን መቀየር እንቻለ። የሚገርም ዌብሳይት ነው። ያ እንደምታዩት ከቀየርን በኋላስ እንዴት አድርገን ዳውንሎድ ማድረግ እንችላለን የሚለውን ላሳያችሁ። እስኪ አንድ ድምፅ ቀይርና ዳውንሎድ አድርግ።
ምን ይሻላል? እሺ ይሄ ሬዶ እየተኮረፈረፈ ሰላም ጤና ይስጥልኝ። ይሁን ቪስት ሚዲያ ቤተሰቦች እንዴት ናችሁ? ያላችሁበት ሰላማችሁ ያዘርዬ የላችሁ ወጣት ይህን ዘጋዋለሁ። ዳውንሎድ የሚላለ እዚህ ጋር ዳውንሎድ የሚላለ እዚህ ጋር ሶስት ነጥቦች አሉ፣ ስሪ ፖይንቶች አሉ። እዚህ ጋር ክሊክ ማድረግ ይኖርብኛል። ክሊክ ሳደርግ ዳውንሎድ የሚላለ የዳውንሎድ ምልክትን እነካዋለሁ። ኦልሬዲ ዳውንሎድ ያደረኩት ዳውንሎድ አውዲዮ ኦልሬዲ ፕሌይ ኦኬ ኦልሬዲ ወረደልኝ ማለት ነው። ወርዷል። ሲ እንዴት አድርገን እናዳምጠው? እዚ ቤቱ ነው። ከዛ ቀጥታ ኦኬ ነው የሚለው። ቀጥታ ኦኬ አሉት። በጣም የረዶ አይነት ፎርማት ነው። ከዛ ብለን ለካ ጊዜ ነው በሌላ ሲል አውርድ ነው። በሌላ መልኩ ሲል ቀይር። አሪፍ የዚች ትመቻለች መሰለኝ። ሰላም ጤና ይስጥልን። ይሁን ቪስት ሚዲያ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ዛዛር ይ ላቸው መጣሁን። እንዴት አድርጌ እስካን አረጋ ዶላር አደራረጉ? እሺ ሰላም ጤና ይስጥልን። ይሁን ቪስት ሚዲያ ቤተሰቦች ቀጥታ ኦኬ አልኩት። ቻው ቻው እችላለሁ ማለት ነው። እስካን ቀይርልኝ ፋይልን እስካነሩ። ሰላም ጤና ይስጥልን። ይሁን ቪስት በዚህ መልኩ ድምጻችሁን መቀየር ትችላላችሁ። የምትገርም ዌብሳይት ነች። በተለይ ቅድም እንዳልኩት ዜና የምታነቡ ልጆች ድምጻችሁን ወፈር ምናምን ያደርጋችሁ መልቀቅ ከፈለጋችሁ በጣም ብዙ አማራጮች አሉ እዚህ ውስጥ፣ በእነዚህ መጠቀም ትችላላችሁ። በእርግጥ ሌሎችም አሉ። ሌሎቹ ግን ነፃ አይደሉም። ቮይስ ቼንጀር ነፃ ነው። ብዙዎቹ ብር ያስከፍላሉ፣ ዶላር ምናምን ነው የሚጠይቁት በነገራችን ላይ። እቺ ግን ነፃ ዌብሳይት ነች። ያው እንድትጠቀሙባት እመክራለሁኝ። ቮይስ ቼንጀር አይ ኦ የሚላለ ወይም ሊንኩን ከፈለጋችሁ በቴሌግራም ቻናል ላይ ያስቀምጥላችኋለኝ። ሊንኳን ከፈለጋችሁ ኮሜንት መስጫ ሳጥን ላይ ያስቀምጡልኝ። ቴሌግራም ቻናል ያስቀምጥላችኋለሁ። ኢትዮ አይሲቲ ጆብስ የሚል የቴሌግራም ቻናል አለ። እሱ ላይ ጆይን በማድረግ እዚያ ላይ ማግኘት ትችላላችሁ። ላክልን ካላችሁ ልክላችኋለሁ፣ የምትፈልጉ ካላችሁ ማለት ነው። እስከ ቪዲዮ ፍጻሜ አብራችሁ ስለሆናችሁ በጣም አመሰግናለሁ። እንዲሁም ቻናሉን ሰብስክራይብ ያደረጋችሁ ሰብስክራይብ በማድረግ ቤተሰብ እንሆን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። መልካም ጊዜ